የአጼ ኃይለ ሥላሴን ዘውዳዊ መንግስት በማስወገድ በኢትዮጵያ የፊውዳላዊ ስርዓት ከፍጻሜ ያደረሰው የኢትዮጵያ አብዮት በዚህ ዓመት የካቲት ወር 50 ዓመት ሆነው አብዮቱ መሰረታዊ ለውጦች ያስገኘ ቢሆንም አሁንም ድረስ አገሪቱ በግጭትና በለውጥ ሂደት እየተናጠች ትገኛለች። ለመሆኑ የካቲት 1966ቱ የኢትዮጵያ አብዮት ምን ለውጥ አስገኘ? ምን የቀረው ነገር አለ? 50ኛ ዓመት የወርቅ ኢዮቤልዩ ዓመቱ ሲዘከርስ በምን መልኩ መሆን ይገባል? በሚል ቢቢሲ በዚህ በየካቲት ወር የአብዮቱን ታሪክ፣ ክስተቶች፣ ተሳታፊዎች የሚዳስስ ዘገባዎች አቅርቧል። የኢትዮጵያ አብዮት 50ኛ ዓመት በምን መልኩ መዘከር ይገባዋል? በአብዮተኞቹና በአዲሱ ትውልድ መካከል የሚኖረው ግንኙነትና ከ5-10 ዓመታት በኋላ አብዮቱን መለስ ብሎ በመቃኘት ለአገሪቱ የወደፊት ጉዞ ምን አስተዋጽኦ ማበርከት ይቻላል በሚል የአዲስ አበባ ዩኒቨርሲቲ መምህር ዶክተር ዮናስ አሽኔ ሐሳባቸውን ሰንዝረዋል። የካቲት 1966 ዓመተ ምህረት አብዮት በኢትዮጵያ ለዘመናት ስር ሰዶ የቆየውን ስርዓት በመለወጥ መሰረታዊ ለውጥ አምጥቷል ተብሎ ይታመናል። አብዮቱ የነባሩን ስርዓት የመደብ ልዩነት አፍርሶ አዲስ ስርዓት የፈነጠቀ ለሚሊዮኖች የህይወት ሽግግር ምክንያት የሆነ የለውጥ ማዕበል ነበረ። አብዮቱ መሬት አልባዎችን ባለመሬት፣ ቤት የሌላቸውን ባለቤት፣ የበላይና የበታች የነበሩትን አቻ ለማድረግ የነፈሰ ፈጣን አውሎ ንፋስ ነበረ። ይህ አብዮት የ50 ዓመት የወርቅ ኢዮቤልዩ በዓል የሚከበርለት ዓመት ይኸው 2016 ዓመተ ምህረት ነው። ነገር ግን ብዙ አብዮቱን የማስታወስና የመዘከር ፍላጎት አይታይም። ለምን? ይህ ጽሑፍ ስለ አብዮቱ ምንነትና ፋይዳ መሰረታዊ መረጃ በማቅረብ የ50 ዓመት ልደቱን የማክበር ፋይዳን በወፍ በረር ይዳስሳል። ጽንሰ ሐሳብና ንድፈ ሐሳባዊ ዳሰሳ። ብዙ ሰዎች በተለይም የአዲሱ ትውልድ አባላት የአብዮቱን ተረክና ታሪክ ከደም አፋሳሽነቱ ጋር ብቻ የሚረዱት ይመስላል። በመጀመሪያ በአብዮታዊ ድርጅቶች፣ በመቀጠል በወታደራዊ መንግስትና በነፃ አውጪ ግንባሮች ሲካሄድ የቆየው የእርስ በርስ ጦርነት የአብዮቱ ትርጉም ገላጭ የሆነ ይመስላል። ስለዚህም የአብዮት ትርጉም ከዚህ ደም አፋሳሽ ፋይዳ ጋር ብቻ የሚታሰብ ሆኗል። በብዙ ምክንያቶች ብዙ የድህረ አብዮት ትውልድ አባላት ከአብዮቱ መነጠል ወይም ፍጹም አለመገኘትና የእነርሱ ትውልድ ጉዳይ አድርጎ አለማየት ይታያል። እንዲያውም ወደፊት ብቻ የሚመለከት ትውልድ የመጣ ይመስላል። በአብዮቱ ላይ አብዮት ያስነሳ ትውልድ አስመስሎታል። ነገር ግን የአብዮትን ጽንሰ ሐሳብ ብንመረምር ምናልባት ወደፊት መመልከት ራሱ አብዮት ሊሆን እንደሚችል መረዳት ይቻል ይሆናል። አብዮት ራሱ ወደፊት የሚያስፈነጥር የለውጥ አይነት ነው። ለውጥ ነባራዊን የማህበረሰብ መዋቅርና አደረጃጀት ከፖለቲካ እንዲሁም ከኢኮኖሚ ባለቤቶች ተምኔታዊ ከሆነው ትልምና ተረክ ጋር አብሮ ሁሉም በአዲስ ማህበራዊ መዋቅርና አደረጃጀት ብሎም በአዲስ ፖለቲካና ኢኮኖሚያዊ ልሂቃን መተካት ነው። ለዚህም አዲሱን ተረክና ህልም መድረስ ያካትታል። ብዙ ጊዜ ይህ ለውጥ ድንገቴ፣ ፈጣንና ደም አፋሳሽ ይመስላል። ነገር ግን ታሪካዊና መዋቅራዊ ጉዞ ተከትሎ የሚከሰት ህብረተሰባዊ ለውጥ ነው። ይህ ክላሲካል አብዮት የሚባለው በሄይቲ፣ በፈረንሳይ፣ በሩሲያ፣ በቻይና ብሎም በኩባና በቪየትናም የተካሄዱ አብዮቶች የሚገለጹበት ጽንሰ ሐሳባዊ ትንተና ነው። ለነገሩ የኢትዮጵያ አብዮት ራሱ ከእነዚህ አብዮቶች ጋር ንግግር ነበረው። የኢትዮጵያ አብዮት ከነዚህ ክላሲካል አብዮቶች ተርታ ይመደባል። ሂደቱ አፍርሶ የመስራት ሁኔታ ነው። ነባሩ ስርዓት መዋቅራዊ ቅራኔ ውስጥ በመግባቱ ራሱን ማደስና ማሻሻል የማይችል ባለበት የሚረግጥ በፍጹም ዝግመታዊ ለውጥ እንኳ በማካሄድ አዲስ ትውልድ ማሳተፍ የማይችልበት ደረጃ ሲደርስ አብዮታዊ ሁኔታ ይፈጠራል። ይህ ነባራዊ እውነት ብሶትን፣ ቁጭትን፣ የለውጥ መሻት ብሎም በሂደት ንቃተ ህሊናው የዳበረ ማህበረሰብ ሲፈጥር ማህበራዊ፣ ስሜታዊ፣ ግላዊ የአብዮት ተዋናያን ይፈጠራሉ። የነባራዊና የስሜታዊ ንቃተ ህሊና መስተጋብር እንዲሁም የሁለቱ በአንድ ዘመን መገናኘት አይቀሬውን ፈጣኑን የለውጥ እንቅስቃሴ እንዲከሰት ይፈቅዳል። በዚህ አፍርሶ የመስራት ጉዞ ይጀምራል። ይህ ጉዞ አብዮት ይባላል። ይህም ብዙ ጊዜ በመደባዊ ቅራኔ ውስጥ ይፈጠራል። የነባሩ ስርዓት ተጠቃሚ በአንድ ጎራ፣ የተገፋው ማህበረሰብ በሌላ ጎራ በሂደት ይሰለፋሉ። ይህም ሂደት የመደብ ሽግግር በማምጣት የተገፋውን ተጠቃሚ የማድረግ ትግል ይወልዳል። ትግሉ በአብዛኛው ከታችኛው ግርጌ ካለው ማህበረሰብ የሚቀጣጠል ተራማጅ፣ የነባሩን ስርዓት ተጠቃሚዎች ከላይ ሊያሳትፍ የሚችል የለውጥ ማዕበል ነው። የኢትዮጵያ አብዮትም በዚህ ጽንሰ ሐሳባዊ ትንተና ሊገለጽ ይችላል። በስነ አብዮት ድርሳናት ግን የኢትዮጵያን አብዮት በተመለከተ ከሚነሱ ብዙ ክርክሮች መካከል የሚከተሉት ዋና ዋናዎቹ ናቸው። መዋቅር ወለድ ወይስ የንቁ ህብረተሰብ ፈጠራ? ስለ አብዮት ሲታሰብ ስለ ነገ ፈጠራና ስለ ለውጥ ማሰብ ነው። አብዮት አንድም መዋቅራዊ ቅራኔ የወለደው አይቀሬ የለውጥ አይነት ነው። ሌላም ብሶት የወለደው ማህበር በግብታዊነትም ይሁን በሂደት በሚዳብር ንቃተ ህሊና ተመርቶ በትግል የሚፈጠር ክስተት ነው። በተመሳሳይ አብዮትን ዲባካላዊ የታሪክ መንፈስ የራሱን ፍጹማዊነት የሚገልጥበት ነው በማለት ክስተቱን ከሰው ልጅ እጅ በማውጣት ሜታ ፊዚካል ያደርጉታል። ሌሎች ደግሞ የማህበረሰቡ ብሶትና መገፋት የወለደው ለውጥ ነው በማለት ታሪኩን ለሰው በመስጠት ይከራከራሉ። አብዮት ማህበራዊና ሰብአዊ ክስተት ነው። እንደ ጦርነት ወይም መፈንቅለ መንግስት ወይም እንደ ቴክኖሎጂ ፈጠራ አብዮት የሰው ልጆች የሚፈጥሩት ክስተት ነው ብለውም ያስረዳሉ። የቀድሞዎቹ አብዮተኞችን ፈጠረ ሲሉ፣ ሌሎች አብዮተኞች አብዮትን ፈጠሩ ይላሉ። የኢትዮጵያን አብዮት አንዳንዶች መዋቅራዊ ወለድ የሆነ ባልተዘጋጀ በተለይም ባልተደራጀ ማህበረሰብ ውስጥ የተከሰተ የለውጥ ማዕበል ነው ይላል። አብዮት አብዮተኞችን ፈጠረም ይላሉ። ሌሎች በተቃራኒው አብዮት የተማሪዎች፣ ታክሲ አሽከርካሪዎች፣ የሰራተኞችና ብሶት የተሰማቸው ኢትዮጵያውያን የትግል ውጤት ነው ይላሉ። እውነታው ብዙ ጊዜ አማካዩ ላይ ነው። ያለማዋቅራዊ መደባዊ ቅራኔ ነባራዊ የአብዮት ሁኔታም ስሜታዊ ንቃተ ህሊናም አይፈጠርም። ያለ አብዮተኞች አብዮትም ሊካሄድ አይችልም። ሌላው ክርክር አብዮት የድህነት የመገፋትና የጉስቁልና ውጤት ነው። ያልተቸገረ ሰው አብዮት አያስነሳም። እንዲያውም ከሌሎች ማህበረሰቦች አንጻር አንሶ መገኘት የአብዮት መነሻ ነው የሚሉት በአንድ ወገን ሲገኙ፣ የኢትዮጵያ አብዮት የጎስቋሎች አብዮትና በውጤቱም ለጎስቋሎች የደረሰ ነው ይላሉ። በሌላ ወገን ደግሞ አብዮት የዘመናዊ ፖለቲካ ኢኮኖሚያዊ ውጤት ነው። ክስተቱ ዘመናዊነት በተለይም የትምህርትና የመገናኛ ብዙሃን መስፋፋት የሚወልደው ነው ይላሉ። የኢትዮጵያም አብዮት ከዘመናዊ ተቋማት መዋቅር መስፋፋት ጋር ያያይዙታል። በተለይም የአብዮቱ ዋነኛ ተዋናይ ከሆኑት ተማሪዎችና የትምህርት መስፋፋት ጋር ያቆራኙታል። አሁንም ሁለቱም ነባራዊ ሁኔታ በኢትዮጵያ የተከሰተ በመሆኑ ታሪኩን በሁለት ንድፈ ሐሳቦች መረዳት ይቻላል። ሌላው ክርክር የኢትዮጵያ አብዮት ልሂቃዊ ወይም ከላይ መንበር በተነሱ ወታደሮች ወይም ለቤተ መንግስት ቅርብ በሆኑ ልሂቃን የተካሄደ ፖለቲካዊ ለውጥ ነው ሲሉ ሌሎች ደግሞ ክስተቱ ህዝባዊና ከተሃታይ የማህበረሰብ ክፍል የተነሳ ማዕበል እንደሆነ በመግለጽ አብዮቱን ህብረተሰባዊ ያደርጉታል። ለዚህም ማስታረቂያው በኢትዮጵያ አብዮት ውስጥ የህዝብ ተሳትፎ የሚካድ ባለመሆኑ ማህበራዊ ወይም ህብረተሰባዊ አብዮት ሲያደርገው የላላይ ልሂቃን በተለይ በመደብ ከፍተኛ ደረጃ ካላቸው የበላይ ከሆኑ ቤተሰቦች የተወለዱ ወጣቶች የመሩትና የተሳተፉበት በመሆኑ ፖለቲካዊም ማህበራዊም ለውጥ ያመጣ ህብረተሰባዊ አብዮት መሆኑን መገንዘብ ያስችላል። መምህራን፣ ተማሪዎች፣ የሰራተኛ ማህበራት ብሎም ወታደሮች ዋነኞቹ አብዮተኞች ነበሩ። የካቲት 1966 የመምህራን የተማሪዎችና የታክሲ አሽከርካሪዎች ሰላማዊ ሰልፍ የአደባባይ የተቃውሞ የአብዮቱ ጀማሩ ማሳያ ነበረ። ከአዲስ አበባና አካባቢዋ በሂደት ብዙ ከተሞች በህብረተሰቡ አመጾችና ተቃውሞዎች መጥለቅለቅ የጀመሩት ከየካቲት ወር አንስቶ ነበረ። ያለ እነዚህ ህዝባዊ አመጾች አብዮቱ የሚታሰብ አልነበረም። ምንም እንኳን ከየካቲት ጀምሮ የተቀጣጠሉት አመጾች ከከተሞች እና ከከተማ ቀመስ አካባቢዎች ላይ የተካሄዱ ቢሆኑም የአብዮተኞቹ የስርዓቱ ነባራዊ ሁኔታና ቅራኔው ገጠር ከተማ በሚል የተለየ አልነበረም። የከተሜዎቹ አብዮታዊ ንቃት ያለ ገጠሬው ብሶትና ምሬት የሚገነባ አልነበረም። አብዛኞቹ ከተሜዎች ከገጠር የተነጠለ ማንነት አልነበራቸውም። ከነዚህ ክርክሮች ባሻገር የአብዮቱ የአዲስ ስርዓት ግንባታ ፍላጎትን መመልከት ያሻል። ከየካቲት 1966 ዓ.ም ጀምሮ በከተሞች የተቀጣጠለው አመጽ ከአንዱ ከተማ ወደ ሌላው የሚሻገር ለስድስት ወራት የቆየ ህዝባዊ ማዕበል ነበር። የየካቲት አብዮት የሚባለውም ለዚህ ነው። ይህን ተከትሎ ከሰኔ እስከ መስከረም ወታደራዊ ደርግ በሂደት ስልጣኑን ሙሉ በሙሉ ከንጉሳዊው አስተዳደር ተረከበ። አዲሱን ስርዓት የመገንባት ሂደት ኢትዮጵያ ትቅደም በሚል መፈክራዊ መመሪያ ማወጅ ጀመረ። በሂደትም በተለይ ከ1967 ዓ.ም ህዳር ወር ጀምሮ ህብረተሰባዊነት ኢትዮጵያ ወይም ኢትዮጵያዊ ሶሻሊዝም የአዲሱ ስርዓት የፖለቲካ ኢኮኖሚ መመሪያ መሆኑን አወጀ። ሲቪል አደረጃጀቶች በተለይም የኢሃፓና የሜሶ ክርክርና ሂስ በተለይም የህዝባዊ መንግስት ይቋቋም ጥያቄ የደርግን ውሳኔዎችና ስልጣን የመቆናጠጥ ጉዞ አልተለዩትም ነበረ። የሶሻሊስት ኢትዮጵያን ወደ ተግባር ለመለወጥ በ1967 ዓ.ም የግል ሀብትና ንብረት ማለትም ባንኮችና ፋብሪካዎች መውረስ ተጀመሩ። በመቀጠል የኢትዮጵያ ተማሪዎች መሬት ላራሹ በሚል መፈክር ሲጠይቁት የነበረውን የመሬት ስርዓት የሚለውጥ አዋጅ በዚያው ዓመት በየካቲት ወር ታወጀ። በአዋጁም ሁሉም የገጠር መሬት የኢትዮጵያ ህዝብ የጋራ ሀብት እንደሆነ ተደነገገ። በዚህ አዋጅ መሰረትም በባላባቶች ተይዞ የነበረው መሬት ምንም እንኳ ለአራሹ ቢከፋፈልም ገበሬው በመሬት የመጠቀም እንጂ የመሸጥና የመለወጥ ሙሉ መብት አልተጎናጸፈም። መሬት ለአራሹ እንዲከፋፈል፣ ለዚህም ገበሬው ተደራጅቶ ይህንን አዋጅ እንዲያስፈጽም ቁልፍ መሳሪያ የነበሩት የገበሬ ማህበራት እንዲመሰረቱ አዋጁ ደንግጎ ነበረ። በእድገት በህብረት ዘመቻም መምህራንና ተማሪዎች ከከተማ ወደ ገጠሪቱ ኢትዮጵያ ማሰማራት የመሬት ክፍፍሉን ለማሳለጥና አብዮታዊ ሽግግሩን ለማፋጠን የታሰበ ነበረ። ይህም አዋጅ ሰፊ ህዝባዊ ድጋፍ የነበረው ተገዳዳሪ ቡድኖች ሳይቀሩ የደገፉት እርምጃ ነበረ። በዚህም ይህ ሁኔታ ለብዙዎች የሚሰጠው ትርጉም የተለየ ነበረ። በሐምሌ ወር 1967 ዓ.ም የከተማ ቦታና ትርፍ ቤቶች በመንግስት እንዲወረሱ የተደረገበት ውሳኔ ደግሞ በአዋጅ ተደነገገ። ይህም እንደ ገጠሩ መሬት ሁሉ የከተማ ቦታ ብሎም ቤቶች ከግለሰቦች ወደ መንግስት ባለቤትነት በማሸጋገር ለብዙዎቹ በኪራይ የተከፋፈለበት አብዮታዊ እርምጃ ነበረ። በተመሳሳይ የከተማ ነዋሪዎች ማህበራትን በማደራጀት እንደ ገጠሩ ሁሉ አዲሱን ስርዓት እንዲያቀላጥፉ ተልኮ በመያዝ በየከተማው ተመሰረቱ። እነዚህ ተስፋ ሰጪ የለውጥ እርምጃዎች በሂደት ትውልድ ወደሚያሳጣ ደም አፋሳሽ ግጭትና ሽብር ብሎም የእርስ በርስ ጦርነት መግባት ስልጣንም ወደ አንድ ሰው እጅ በመግባት ወደ አምባገነናዊ ስርዓት መሸጋገር እጣው ሆነ። ይህ እስከ 1983 ዓ.ም የሽግግር ፖለቲካ ድረስ ሲቀጥል ሌሎች ያልተመለሱ ጥያቄዎች በተለይም የብሔር ጥያቄ፣ የሴቶች ጥያቄ፣ የዲሞክራሲ ጥያቄ ብሎም በኢኮኖሚ የማሸጋገር ጉዳይ በተለያዩ መንገዶች ሲስተናገዱ እነሆ 50 ዓመታት ተቆጠሩ። በዚህ በየካቲት ወር የኢትዮጵያ አብዮት ከፈነዳ እነሆ 50 ዓመት ሆነው። ሀገሪቱና ህዝቧ የተጓዙበትን መንገድ ወደ ኋላ ለመመልከት ጥሩ አጋጣሚ የሚፈጥር ነው። መለስ ብሎ ከመቃኘት ባሻገር ይህንንም አጋጣሚ እንዴት መጠቀም አለብን? የአብዮትን ዝክር እንዲያው ዝም ብሎ ትናንትን ዛሬ ላይ ማስታወስ ሳይሆን ስለ ዛሬ ክርክር ማድረግ፣ ስለ ዛሬ መጠየቅ ነው። በተለይም የአብዮቱ የ50 ዓመት የተስፋ ጉዞ የታደረሰን ብሎ መመርመርና መከራከር ማለት ነው። ይህ ማለት አብዮተኞቹን ከመርገምና ከማሞገስ ተሻግሮ ተስፋቸው ምን አይነት እኛና የኛን ዘመን ፈጠረ ብሎ መነጋገር ማለት ነው። ለምሳሌ የሶሻሊስት ማህበረሰብ ህልም ለ50 ዓመታት ከተገነባው ብሔራዊ ፖለቲካ ኢኮኖሚ አንጻር በተለይም ከዛሬው ነባራዊ ሁኔታ አኳያ በመመልከትም የመጪውን የ50 ዓመት ጉዞ ለመተለም መከራከርና መወያየት አስፈላጊ ሊሆን ይችላል። የብሔራዊና ሌሎች ማንነት መሰረት ያደረጉ የዲሞክራሲ ጥያቄዎችና መልሶቻችን ወዴት ወሰዱን? የዛሬዎቹ ጥያቄዎች እንዴት በተሻለ መንገድ እናንሳቸው? እንዴትስ ይመለሱ ብሎ ለመጠየቅ የአብዮቱን ዝክር ጠረጴዛ ማሰናዳት ያሻል። ከሁሉ በላይ ያለንበት ሀገራዊ፣ ቀጠናዊና ዓለም አቀፋዊ ነባራዊ ሁኔታዎችን ለመመርመር የአብዮቱን ኢዮቤልዩ እንዳጋጣሚ መጠቀም ያሻል። ለአብዮተኞቹም ከዚህ ትውልድ ጋር ለመነጋገር የህይወት ታሪክ መጽሐፍ በመጻፍ በትውልዶች መካከል የደራሲና የተደራሲ ግንኙነት ላይ ብቻ ከመመስረት የትውልዶች ውይይት ለመክፈት ጥሩ አጋጣሚ ነው። ለድህረ አብዮት ትውልድ የአብዮት ትውልድ የወረሰውን ቅራኔ ለመከለስና በራሱ ዘመን ለማሸጋገር እንዲሁም የራሱን አዲስ ተስፋ ለመተለም ሊጠቀምበት ይገባል።